سلام اندي ناچو ودي شوكانا وانكيا پروگرام تاكتاتيوش زاري ازان الله چوه مطانو با كورونا تايم ويم با كوبير 90 تايم يا ياناچون يتازبناچون با جاو تامل كلنات لما اقرب موكرنا لاساوا سيد كالاچو كومنت لا تصافولن لايك شير انديوم سابسكرايب مارگاچونا ترسو يدولوان ملكت تچانولن تودو تالاچو ابراچون كويو كوفيد 90 توستا مكاكل عندو ماسك نو هون ماسك بتنكاكي مدرج አለበት اصون اندمكر لمستاتن موكرالن بزوچو گ ماسكن سيادرگو كتازباچو ويكنداچو لا ليك اند اگر كواس تيم امبل كنداچو لا درگالو አንዳንዱ ደግሞ ደረቱ ላይ እንደ ደረት ኪስ ያረጋል በጣም የሚያስቁ ብዙ ነገሮችን ታዘበናል እዛኔ አንዳንዱ ደግሞ ማስኩን በጣም ኩሽሽ አርጎት አንዳንዱ ደግሞ ፖሊሶች ይዙትና ማስክን ደግሞ ቆሸሸ ፓንት ምናክል ቆሸሸ እንደምችል ለገመት አይከብድም እንዴታ እንደው የወረግዲ ትራንስፖርት ምናምን ቆሞ ስለነበረ የክፍለ ሀገር መኪኖች የህልም የጫትም የምን መኪኖች ከስር ሰው እያደረጉ ትራንስፖርት አገልግሎት እየሰጡ ነበር ሰው ከቦታ ቦታ መንቀሳቀስ አይቻልም ከሀገር ሀገር ትራንስፖርት የቆመ ሰዓት ማለት ነው እና የሆነ ጊዜ ጆኒያ ስር በቆሎ ጫነ መኪና ስኖትራክ ከስር በቆሎዎቹ ስር ለካ ሰው ተቅጥቆላቸዋል እ ጆኒ አሁን አስሮት ፖሊሶች ቼክ ሲያረጉ ሰው ጭናል አልጫንኩ ክፈት ከኋላ ተከፈተ ለካ አንዱ ሞቆት ከጆኒያው ፊቱን አውጥቶ ንፋስ እየተቀበለ ነው ሲከፈት ጆኒያ ምናምን ከጆኒያው አንደኛ ጆኒያ ሰር የሰው አንገት አየ ሰው አልጫንኩም ማላልከኝም ወይ አልጫንኩም እና የምንድን ነው ይሏል እንዳልኳችሁ በቆሎ ጆኒያ ውስጥ ነው የከተታቸው እና የምንድን ነው ይሏል ነቀዝ ነው ብሎ ግግም ነቀዝ ነው አንዱ ደግሞ የሆነ ሰዓት እዲይዛቸው እና ትራፊክ አሁን በትራንስፖርት የተከለከለ ስለነበረ አካላዊ ርቀታቸውንም እንድጠብቅ ተደርጎ ጥፍ የተከፈሉ እንደሄዱ ተደርጎ ነበርና አንዱ እንደዚህ በዛ አርጓቸው ዛቸው እየሄደ ትራፊክ ይዘውና ምን ሆነ ነው እንደዚህ ምጭ ነው ህጉን ታቀው ይለ እንዴ ይሄን አከል ሰው ብቻ ነው መጫ የምችለው እንዲያጨናንቃቸው እምትሄደው ምን ሆነ ነው ምናምን ሹፌሩ ምን ብለው ጥሩ ጨነቀኛሉ ጠበበኛሉ እነሱ ጨነቀኛሉ ጠበበኛሉ አለው ይባላል እና እንደዚህ የግግም ይያሉ የሚከራከሩ ሹፌሮችም አሉ በጣም የሚያስቀኝ ደግሞ ነው ታከለውማ ከንቲባ መነበረበት ታይም አልነበረ እየዞረ እጃችሁ ታጠቡ እጃችሁ ፊታችሁን አትንኩ ምናምን ይያለ በማይክ እየዞረ ለማስተማር ይሞክር ነጋዴዎች ምናምኖች ምን ብሉጥሩ ነው ግብር ካልቀደስክ ታኬ አፍንጫችንን ይነካል ነው አፍንጫችንን ይነካል ግብር ቀንደስልኝ አዱ በጎችም የባል ታይም ስለነበረ አንዳንድ ደግሞ በጎቹ ራሱ በግ የሚሸጡት ሰዎች በግ ሳቡን ለማዋደድ ስንት ነው ስትላቸው 10 ሺህ ይላሉ እንዴት ሰማ የሚሸናው የበግ ሳኒታይዘር ነው ቆዳው እንደ ማስክ ያገለግላል ጥርሱን አይታል በዛ ላይ እይ ሸርፏል ምናምን የምትለው አይነት በግ አይደለም እ ፊክስድ ኦርቶዶንቲክ አፒሊያንስ ወይም ሴራሚክ ኢሌና አውትሌት ተሰራ ነው ሙሉ ብሬስ ነው አይታል እይ ሸርፋን ባን ነገር የለም ካየ መንካታችንም ፍራጃይ ለምል ተጽፎበታል እና አይገባውም ብሎ ይከራከራ ዶሮቹ ራሱ ልታርዷቸው ስትል አካላው ርቀትን ጠብቅ ምናምን ብሎ ሪ ነው ምሉት እንደዚህ እንደዚህ ያልን ከተላለ እና አሰግናለን እንዴ ነበር የኮሮና ተዝብታችን አሁንም ጥንቃቄ እንዳይለዩ ማስክ በስርዓት እንድታረጉ ያሳሰብን ላይክ ሼር እንዲሁም ሳብስክራይብ ማድረጋችሁን አትርሱ የደወሉን ምልክት ተጫኑልን
ሀሳብ አስተያየት ካላችሁ ኮሜንት ላይ አስቀምጡልን። በቀጣይ ሹኪያና ማንኪያ በሌላ ሀሳብ በሌላ ጨዋታዎች እስክንገናኝ ቻው።